ጤና ይስጥልን ውድ የራራ ሚዲያ ተከታታዮች አዳዲስ መረጃዎችን ይዘንላችሁ ቀርበናል። የትግራይ ፕሬዝዳንት ዶክተር ደብረፅዩን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ኃላፊ አንቶኒዮ ጉታሬዝ ስለጻፉት ደብዳቤ፣ አፍሪካ ህብረት ለአፍሪካ ቀንድ ቀጠና ስለሰየማቸው ተሿሚ፣ በትግራይ ጦርነት ኢትዮጵያ ከአሜሪካው የአፍሪካ የቀረጥ ነጻ ንግድ ተጠቃሚነት አጎዋ የመስረዟ ጉዳይ የደረሰበትን እንዲሁም ሌሎች አጫጭር መረጃዎችን እንነግራችኋለን። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የትግራይ መንግስት ፕሬዝዳንት ዶክተር ደብረፅዮን ገብረ ሚካኤል ለትግራይ ጦርነት በድርድር ላይ የተመሰረተ ተኩስ አቁም ላይ እንዲደረስ ትግራይ ፍላጎቷ መሆኑን ለተመዷና ጻፊ አንቶኒዮ ጉታሬዝ በጻፉት ደብዳቤ ማሳወቃቸውን ዓለም አቀፍ ዜና አውታሮች ዘግበዋል። ትግራይ ገለልተኛ አሸማጋይ እንደምትፈልግ የገለጹት ዶክተር ደብረፅዮን አፍሪካ ህብረት ግን ለጦርነቱ መፍትሄ ሊያመጣ አይችልም ማለታቸው ተገልጿል። የአፍሪካ ህብረት ኮሚሽን የቀድሞው የናይጄሪያ ፕሬዝዳንት ኦሊሴንጎን ኦባሳንጆን ለአፍሪካ ቀንድ ቀጠና የህብረቱ ከፍተኛ ወኪል አድርጎ እንደሾማቸው አስታውቋል። የኦባሳንጆ ሹመት ህብረቱ በቀጠናው ሰላም ጸጥታና ማድረጋጋት ለማስፈንና ችግሮች በፖለቲካዊ ንግግር እንዲፈቱ ለማስቻል እያደረገ ያለው ጥረት አካል መሆኑን የህብረቱ ኮሚሽነር ሙሳፋቂ ባወጡት መግለጫ ገልጸዋል። ኦባሳንጆ በጥቂት ሳምንታት ውስጥ ወደ ቀጠናው እንደሚጓዙ የህብረቱ መግለጫ አመልክቷል። የትግራይ ጦርነት ያስከተለው ሰባዊ ቀውስና የሰባዊ መብት ጥሰት ካልተሻሻለ ኢትዮጵያ ከአሜሪካው የአፍሪካ የቀረጥ ነጻ ንግድ ተጠቃሚነት አጎዋ ላይ ተጽዕኖ እንደሚኖረው አሜሪካ ማስጠንቀቋን ሮይተርስ ዘግቧል። የአሜሪካ ከፍተኛ የንግድ ሹም ካትሪን ታይ ይህንኑ ማስጠንቀቂያ የሰጡት ከጠቅላይ ሚኒስትር አብይ ከፍተኛ የፖሊሲ አማካሪ ማሞ ምህረቱ ጋር በስልክ በተወያዩበት ወቅት እንደሆነ ዘገባው ጠቅሷል። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ስለዚህ ጉዳይ ተጠይቀው ጉዳዩ ኢትዮጵያን ለማስፈራራት እየዋለ ነው ሲሉ ለጋዜጠኞች ተናግረዋል። ቫን ባተን ሞንታንግ የተባለ የአሜሪካ ፖሊሲ አግባቢ ኩባንያ በትግራይ ጦርነት ሳቢያ ኢትዮጵያ ከአጎዋ እንድትሰረዝ የአሜሪካ ንግድ ፖሊሲ አውጪዎችን እየወተወተ መሆኑን በተደጋጋሚ ገልጿል። አፍሪካ ህብረትና የጋድ የሰሜን ኢትዮጵያውን ግጭት እንዲሸመግሉ 55 ያክል አፍሪካውያን ልሂቃን በጻፉት ግልጽ ደብዳቤ ተማጽነዋል። ኢትዮጵያውያንን ጨምሮ ሌሎች ታዋቂ አፍሪካውያን የከፍተኛ ትምህርት ተቋማት መምህራን፣ ተማራማሪዎች፣ የህግ ባለሙያዎች፣ ፖለቲከኞች፣ የሲቪል ማህበረሰብ መብት ተሟጋቾች፣ ደራሲያንና የምጣኔ ሀብት ባለሙያዎች በጻፉት ደብዳቤ የኢትዮጵያ ወቅታዊ ሁኔታ በፍጥነት ማሽቆልቆሉ እንዳሳሰባቸው ገልጸዋል። ጦርነቱ በፖለቲካዊ ውይይት እንጂ በጦር ሜዳ ሊፈታ እንደማይችል በመጥቀስም ተፋላሚ ወገኖች በኢጋድ ማዕቀፍ ስር ንግግር እንዲጀምሩ ወይም የውጭ ሽምግልናን እንዲቀበሉ የኢትዮጵያ ጎረቤቶች ተጽዕኖ እንዲያሳድሩ ልሂቃኑ ጠይቀዋል። በአማራ ክልል ምዕራብ ጎጃም ዞን ጎንጂ ቆላ ወረዳ በጥቅምት 2011 ዓ.ም ሁለት የጤና ተመራማሪዎችን በደቦ ፍርድ በገደሉ 32 ተከሳሾች ላይ የባህር ዳር ከፍተኛ ፍርድ ቤት ከአንድ ዓመት እስከ 20 ዓመት የሚደርስ እስራት እንደወሰነባቸው ዶቼ ቬለ ዘግቧል። ከሳሾቹ የጤና ተመራማሪዎቹን በወረዳው አዲስ ዓለም ከተማ በደቦ ፍርድ ደብድበው የገደሏቸው ተመራማሪዎቹ የአካባቢውን ህጻናት ምንነቱ ያልታወቀና ለጤና አደገኛ ሆነ መርፌ ወግተዋል በሚል ያልተረጋገጠ ወሬ ተነሳስተው ነበር። ተከሳሾቹ ከሁለቱ ማቾች ሌላ ሶስት የጤና ባለሙያዎችን ደብድበው ማቁሰላቸው እንዲሁም አንድ የጤና ባለሙያ ላይ የግድያ ሙከራ ማድረጋቸውና መኪና ማቃጠላቸው ይታወሳል። አሜሪካ በኢትዮጵያ ትግራይ ጦርነት ገለልተኛ አቋም እንደሌላት ተደርጎ የሚናፈሰው ወሬ ሐሰተኛ ነው ሲል በአስመራ የአሜሪካ ኤምባሲ ባወጣው መግለጫ አስተባብሏል። የኤርትራ ወታደሮች ተመልሰው ወደ ትግራይ በመግባት የኢትዮጵያ ወታደሮችን እያገዙ ነው ሲል የከሰሰው ኤምባሲው በኤርትራውያን ስደተኞች ላይ ጥቃት ያደረሱ በሕግ እንዲጠየቁ የጠየቀ ሲሆን የኢትዮጵያን ውስጥ ወሰኖች ለመቀየር የሚደረገው ጥረት ተቀባይነት የለውም በማለትም መግለጫው ተቃውሞ መሆኑን ገልጿል።
ፋና ብሮድካስት ኮርፖሬት ነሐሴ 20 ላስተላለፈው የሶማሌ ክልልን መንግስትና ህዝብ ያስከፋ ስም ማጥፋት ዘገባ ይቅርታ እንዲጠይቅ የሶማሌ ክልል በኮሙኒኬሽን ቢሮ በኩል ባወጣው መግለጫ ጠይቋል። የክልሉ መንግስት ከፋና ይቅርታ የጠየቀው የአፋር ክልል ኮሙኒኬሽን ቢሮ የምስራቅ ጁንታ በአፋር ህዝብ ላይ ጦርነት ከፍቷል በማለት በሶማሌ ህዝብ ላይ ያወጣውን ስም የሚያጠፋ መግለጫ ፋና በማህበራዊ ትስስር ገጹ በመዘገቡ እንደሆነ ገልጿል። ፋና የሰራው ዘገባ የአፋርና ሶማሌ ህዝቦችን ሊያጋጭ የሚችል ነው ሲል ወቅሷል። ክልሉ ጣቢያው ጥፋቱን ማመኑን ለክልሉ መግለጹን የጠቆመው መግለጫው ሆኖም በይፋ ይቅርታ ካልጠየቀ ክልሉ ከጣቢያው ጋር ያለውን ግንኙነት እንደሚያቋርጥና ጣቢያውን በህግ እንደሚጠይቅ አስጠንቅቋል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።